አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሳራ የዩቲዩብ ቻናል ተከታታዮች ዛሬ ተመልሼ መጥቻለሁ በአዲስ መልኩ ማለት ነው። እንዴት ናችሁ? ሰላም ናችሁ? እንዲሁም ለቤት አዲስ ሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሆኑ በቅንነት ማለት ነው ሁላችሁም። እና ዛሬ እንግዲህ ወደ እናንተ አዲስ ነገር ይዤላችሁ መጥቻለሁ። ይሄው ምንድነው በሚዲያ ላይ የሚስተዋለው በጣም አሳፋሪና በጣም ከአንድ ሰው የማይጠበቅ ነገር የምታወሩ ብዙ ልጆች አላችሁ። በተለይ ዩቱብን የከፈታችሁበት ለሀሜት እስከሚመስል ድረስ ማለት ነው። አላማችሁ ለሀሜት እስከሚመስል ድረስ ጥሩ አይደለም። እውነት ነው የምላችሁ። እና ብዙ ጊዜ ብዙ ሚዲያ ላይ የሚሰማው ነገር ሰው የተሻለ ነገር ይዞ ለመምጣት ለማስተማር፣ የተሻለ ነገር ሰዎችን ለመቀየር ወይም አዲስ ነገር መፍጠር አዳዲስ ነገሮችን ማምጣት ነው እንጂ ሚዲያውን በብዛት እየተጠቀሙበት ያሉት ማለት ነው እከሌ ተጋባ፣ ተፋታ፣ እንደዚህ አለ። በጣም ከሚገርመኝ ነገር ማለት ነው ባለስልጣናት ከተወሰነ ወር በኋላ በፊት ሄኖክ ድንቁ አገባ እንደዚህ በጣም በሚዲያ በስፋት ተወርቶ ነበር። አሁን ደግሞ ተፋቱ። ከትናንት ጀምሮ ሚዲያውን የያዘው ተፋቱ። ቢፋቱ ይሄ የራሳቸው ጉዳይ ነው። የኛ የኢትዮጵያውያን ወይም የኛ የሀበሾች ጉዳያችን አይደለም፣ አይመለከተንም። ሰው አዲስ ነገር ማስተማር አዲስ ነገር ማምጣት አለበት እንጂ ዝም ብሎ ከሌ ሄደ፣ ከሌ ገባ፣ ከሌ ወጣ፣ ከሌ ተኛ፣ ከሌ ተነሳ፣ ከሌ በላ፣ ከሌ ጠጣ። ምን አይነት ባህሪ ነው ያለን እኛ ሀበሾች? ምን አይነት ባህሪ ነን? ምን አይነት ባህሪ ነው ያለን? አረ ልናስብበት ይገባል። አረ ጥሩ ነገር እንጠቀምበት። በጣም ጥሩ ነገር እኮ በጣም ብዙ ነገር የምናስተምረው ነገር ይኖራል። ይሄ የእውቀት ማነስ ነው። ሰው ማማት በሚዲያ ላይ የእውቀት ማነስ ነው። እነሱ ቢጋቡ ቢፋቱ ለእኛ ምናችንም አይደለም። ለእያንዳንድሽ ማለት ነው ተጋቡ ተፋቱ ለምትዩ ሁሉ ምንም አይደለም። ተጋቡ ተፋቱ፣ ይሄ ማንም ሰው የሚገባበት የሚፋታበት የራሱ የሆነ ነገር አለው። ተፈቀደ እስከ ፈቀደላቸው ኖሩ፣ ካልፈቀደላቸው ይፋታሉ። አለቀ በቃ። ያኔ ኢንስታግራም ላይ ሄዳችሁ የሰው ፎቶ አይታችሁ እሷ ወጥታ አልተናገረችም። እውነት እሷ በአፏ ወጥታ ተለያየንም፣ እንደዚህ ሆንም፣ ተጣላንም ምን አላለችም። ገና ኢንስታግራሟ ላይ ፎቶዋ ማለት ነው የእሱን ፎቶ ስላነሳች ተፋታች ብላችሁ ቁጭ። አረ ተው፣ አረ ይኑሩበት፣ አረ ይኑሩበት። እንዴ ኢንስታግራም ፎቶ አለመልቀቅ ተፈለገች መብቷ ነው። ሁሉ ነገር የሰው ልጅ በራሱ ነው የሚንቀሳቀሰው እንጂ በሰው አይደለም። ለምንድን ነው ለምን አዲስ ነገር አናመጣም? ለምን አዲስ ነገር አንፈጥርም? ገባ ወጣ ሄዴ መጣ እያልን ጊዜያችንን ከምናቃጥል። ሁለተኛ ላይ ካየሁት በጣም የገረመኝ ብሬክስ ሀበሻዊ መኪና ገዛ፣ መብሩክ ልንለው ይገባል። ግን ብዙዎቻችሁ መኪና መግዛቱ ያቃጠላቸው አሉ፣ እኔ ካየሁት ማለት ነው። እና የአባቱን ጭድ ሊጭንበት ነው ምናምን ምናምን፣ ይሄ ጥሩ አይደለም። ኧረ ተው፣ በሚዲያ ሰውን አትሙ። ተው፣ በጣም ከባድ ነው። ሶስተኛ ከሚዲያ ካየሁት ፍሬያት ማለት ተፋታች ተባለ። ምን አገባችሁ እናንተ? ቢፋቱ ቢታረቁ ቢሄዱ ቢመጡ ምን አገባችሁ? ምን አገባችሁ? ምንም አያገባችሁ። እነሱ ሁሉም በሚዲያ ወጣው እንደ ጂጂ አሁን ሲያወሩ ሰምታችኋል። አሁን ጂጂ የሆነ ነገር ሲኖር በሚዲያ ትነግራቸዋለች አይደለም? እነሱ ግን እስካሁን ምንም የሚያስወጡት መልስ የለም፣ ያሉት ነገር የለም፣ የተናገሩት ነገር የለም። እናንተ ግን ማለት ነው በጣም በልክ ያኔ ስራም ሲሰራ በልክ ቢሆን በጣም ደስ ይላል። ይሄን ያህል የሰው ልጅ በሚጎዳ መልኩ መሆን የለበትም። ሁላችንም የሰው ልጅ ነን። ግን ለምንድን ነው ይሄን ያህል ማለት ነው የምንቦጫጨቀው? ለምን አዲስ አይዲያ አታመጡም? እውነት እከሌ ተፋታ ተጋባ ምናምን እያላችሁ ማለት ነው ጊዜያችሁን ከምታባክኑ ለምን አዲስ አይዲያ አታመጡ? አዲስ አይዲያ ማምጣት፣ አዲስ ነገር መፍጠር፣ አዲስ ነገር ማስተማር፣ ሰዎችን የሚቀይር ነገር ለሚዲያ ማቅረብ፣ ስለ ጨዋታ ሊሆን ይችላል፣ ስለ ተለያየ ብዙ ነገር አለ። ስለ ፍቅር ሊሆን ይችላል፣ ስለ ትዳር ይሆናል፣ ስለ ገንዘብ ይሆናል። ብዙ ነገር እኮ የሚያስተምራለ ስለ ህይወት ይሆናል። ብዙ ነገር አለ። ለምን እንደዚህ አታስተምሩም? ለምን አታነቡም? ካነበባችሁ ብዙ ነገር ታስተምራላችሁ። እውነት
እውነት ነው። በጣም ሰዎች የሰውን አይብ በሚዲያ ከመበተን ማንበብ፣ እዛ ላይ እኮ ፌስቡክ ላይ ቁጭ የምትሉትን ማለት ነው፣ የእውነት ነው የምላችሁ፣ ብታነቡ እዛ ቁጭ ካላችሁት የበለጠ ጭንቅላታችሁም ራሱ ይሰፋል፣ ብታነቡ ማለት ነው። እውነት ስለ ሰው የሚያወራ ሰው በራስ መተማመን የለውም። በቃ ሁልጊዜ ስለ ሰው ከሌ አገባ ከሌ ምናምን፣ በቃ ጆሮአችን እንደማ አዲስ ነገር ማምጣት አለባችሁ። እንደዚህ የምትሰሩ ዩቱበሮች ሁላችሁ ማለት ነው፣ የእውነት ሁላችሁም፣ ከሌ ገባ ከሌ ወጣ ከሌ ሄደ ከሌ፣ እረ በጣም ሸም ነው፣ እረ ይደብራል። እስኪ አዲስ ነገር አምጡ፣ አዲስ ታሪክ አምጡ። እስኪ አዲስ አንብቡ። ካነበባችሁ በጣም ብዙ ነገር ትሰራላችሁ። በጣም በጣም ብዙ ነገር የሚሰሩ ልጆች አሉ፣ ማሻላ። ግን እናንተ ቁጭ ብላችሁ ደግሞ በሚዲያ ሰውን የምታሙ፣ ተጋቡ፣ ተፋቱ፣ ኮሜንት እንደዚህ አሉ፣ ኮሜንት ሰጡ፣ ኮሜንት አይመለከታችሁም። በቃ የራሳችሁን አይዲያ ይዛችሁ መጣችሁ ለህዝቡ ማስተማር፣ የራሳችሁን ነገር መፍጠር፣ ማንበብ። ስታነቡ ብዙ ነገር ትቀየራላችሁ፣ ሰውንም ትቀይራላችሁ እንጂ እከሌ ተፋታች፣ እኔ ሄነኩ ድንቁ ተሚስቱ ቢፋታ እኔ ሰማሁ ምን ያደርግልኛል? እስኪ ለእኔ ምን የሚሰጠኝ ነገር አለ? ምን የሚጎልብኝ ምን የሚቀንስብኝ ነገር አለ? እኔስ ለእነሱ ምን አደርግላቸዋለሁ? ምንም አያውቁኝ፣ አላውቃቸውም። ማውቃቸው በሚዲያ ነው። ከር ስራ ካላቸው እከታተላቸዋለሁ፣ ከሌላቸው አልከታተላቸውም። በቃ አለቀ፣ እዚህ ላይ ያቆማል እንጂ ሄኖክ ድንቁ ገባ፣ እኔ ምን አገባኝ፣ ወጣ ምን አገባኝ። ይሄ እኛን አይመለከትም። ሰው ጥሩ ነገር ሲሆን ነው በሚዲያ የሚለቀው፣ አስታራቂ ነገር ሲሆን ነው፣ ጥሩ ነገር ሲሆን ነው እንጂ ዝም ብሎ ተራ ምንም ዋጋ የለውም። በጣም የምገረምበት ነገር ሰዎች ራሱ ሰምተውት ምንድን ነው እስኪ የሚያደርጉት? ምንም ይህ ለሰው የሚነገርም አይደለም። እንኳን በሚዲያ ላይ አውጥታችሁ እስኪ ጥቅሙ ምንድን ነው? ሰዎችን ያስተምራል? አያስተምርም። ምንም ውሸትም ሊሆን ይችላል። ምክንያቱም ያልተረጋገጠ ወሬ ይዞ መሮጥ በጣም ከባድ ነው። ብዙ የሰውን ሕይወት እያበላሸ ያለው ያልተረጋገጠ ወሬ ነው፣ ውሸት ነው፣ አሉ ነው፣ ተደረገ ነው። በቃ ብዙ የብዙ ሰዎችን ሕይወት እያበላሸ ያለው ማለት ነው። ሚዲያ ጥሩ ነገር እንዳለው በጣም መጥፎ ጎንም እያለው ነው። አሁን ላይ በተለይ በጣም መጥፎ ጎኑ ይበዛል። ግን ለምን የሰዎችን አይብ ራሱ ቢኖርባቸው ልንደብቅላቸው መቻል አለብን እንጂ በሚዲያ ገና የሆነ ያልሆነውን በቃ ራሳችንን ፌመስ ለማድረግ የሆነ ያልሆነውን መዘባረቅ ጥሩ አይደለም። እውነት አንድ ሰው ከሰራ ጥሩ ነገር ከለቀቀ ማንም ሰው ማለት ነው ወደ እሱ ይመጣል። እውነት በዚህ አትጠራጠሩ። ወላሂ ከሰራ ማንም ሰው እኔ ጥሩ አይዲያ ይዤ ከመጣሁ እኔን የሚፈልጉ ሰዎች አሉ። እውነት ዝም ብዬ ስለወራሁ አይደለም ወደ እኔ የሚመጡት፣ ወይም እኔ ቻናል የሚያድግልኝ እኔ ስለለፈለፍኩኝ አይደለም። የእኔ ቻናል የሚያድገው በቅንነት ጥሩ ነገር ካስተማርኩበት ያድጋል። እውነት እላችኋለሁ፣ ሁላችሁም ማለት ነው። እከሌ ገባ እከሌ ወጣ እከሌ ስላልኩ አይደለም። ስለዚህ ቋሚ ተከታታይ ይኖረኛል። ቀስ ቀስ እያለ የሰው ልጅ ያድጋል። ለቻናላችሁ ማደግ ብላችሁ ከሆነ ማለት ነው እንደዚህ የሆነ ያልሆነውን የምታወሩት ማለት ነው። በጣም ከባድ ነው። በጣም የሰው ልጅ ታዋቂ ሰው ለጥፎ ከመታወቅ ተራሱ አይዲያ ተነስቶ ትንሽም ቢሆን ብዙ ቦታ መድረስ ይችላል። ግን በታዋቂ ሰው የታወቀ ሰው ይዘቅጣል። ምክንያቱም ጊዜያዊ ነው እውቅና የሚያገኘው፣ ከዛ በኋላ እውቅና የለውም። ለምን? በታዋቂ ሰው ነው አይታወቀው፣ እሱ እውቀት የለውም ማለት ነው። ስለዚህ እውቀት ያለው ሰው በራስ መተማመን አለው። በቃ በፊዚካሉ መረዳት እንችላለን። ያ ሰው ምን ሊያስተምረን እንደፈለገ እናውቃለን እንጂ ይሄ የሆነ ያልሆነውን እያመጣ እዚህ የሚደረድርልን ተሆነ ይሄ ዱቄታም ነው ማለት ነው። እንዲህ አይነት ሰው ወንዶችም ሴቶችም እንደዚህ አይነት የምትሰሩ ስራ እንዲህ አይነት ስራ የምትሰሩ ሰዎች አስፈላጊ አይደለም። ለተከታይ ብላችሁ እንዲሁ ብዙም ተከታይ አይኖራችሁም። ምክንያቱም ሁሉም ሰው የሰው ስጋ መብላት አይፈልግም።
ሁሉም ሰው በሚዲያ ሰውን ማማት አይፈልግም። እውነት ማንም አይፈልግም። ራሱን መሆን ነው የሚፈልገው። የራሱን አይዲያ ማንጣት ነው የሚፈልገው። እናንተ ጋር ማማት ከሆነ የሚማረው አይመጣላችሁም። ዛሬ አይታችሁ ነገ በቃ ይሄ ዝም ብሎ ሰው ማማት ነው የሚፈልገው። በቃ እንደዛ ብለዋችሁ ጥለዋችሁ ነው የሚሄዱት። አይፈልጓችሁም። እውነት ውስጣችሁን አታሳምኑት። ያልሆነ ነገር ከሰው አፍ ሳትሰሙ ተፋቱ ተጋቡ እያላችሁ ህዝቡን አታደናግሩ። ይኖሩበት፣ እውነት ይኖሩበት። ለዛሬ እዚህ ላይ ይበቃል። ሰላም አለይኩም ወራህመቱላህ።